ልጃችንንም አንድ ትልቅ ሆስፒታል ወሰድ ነው ምርመራው ከተፈጸመለት በኋላ አንድ ጠና ያለ ዶክተር ወደ ቢሮው ለብቻ ያስጠርቶ ወሰደኝ ጠቀምጥ እንዴት ነው ዶክተር ተስፋ ይኖረዋል ሙሉ ምርመራ አድርገንለታል አሁን ከጥቂት ደቂቃዎች በኋላ ከሌሎች የማኔጅመንት አካላት ጋር ሆነን ውሳኔ እናሳልፋለን አመሰግናለሁ ዶክተር ምስጋና በኋላ ይደርሳል እና ውጤቱን ልትነግረኝ ትችላለህ ዶክተር ውጭ ሀገር ሄዶ መታከም ይኖርበታል ነገሩ ሲሪየስ ስላልሆነ ከዚህ የተጻፈለት ህክምናውን ከተከታተለ ምንም አያሰገውም አሁን እኔ ምንድን ነው ማድረግ ያለብኝ ታዲያ መጀመሪያ እኛ ተስማምተን ሪፈሩን ማጽደቅ አለብን ከዚያ ውጭ አንተ የሚጠበቅብን ታደርጋለ ምንድን ነው ከኔ የሚጠበቀው ይ ማ አንተ ሊሰወር አይገባም አንተ ለእንደዚህ አይነት ቅድመ ሁኔታዎች የመስሪያ ቤት አሰራር ብዙ እንዳስተማር አውቃለሁ አልገባኝም ዶክተር የሀገሪቱ ኑሮ ከድጡ ወደ ማጡ ነው አንዱን ስትገነባ አንዱ ይፈርስባል የመንግስት ሰራተኞች ኑሮ ደግሞ ታውቀዋለ እሱ ምኑ ይወራል እኮ የቤት ኪራዩ የልጆቹ ክፍያ የስራው ሴኩሪቲ ብቻ ምኑን ከምኑ ዘርዝር ይዘልቀዋሉ ደሞዜ ሳህል ዶክተር ደሞዜ ለልጆች ህር ትራንስፖርት በቂ አይደለም ለምን ኑሮ አዲስ አበባ ውስጥ እሳት ነው ሁሉ ነገር በደም ውስተኛ አቅም የሚነካሉ ነው በዘዴና በብልሃት መኖር አይቻልም እሱማ በዘዴና በብልሃት ነው እስከዛሬ የምንደሰው የምንተነፍሰው እሱ ጥሩ ነገር ነው በዚያ ላይ የልጆቻችን ፍላጎት ከመረጃውና ከኤሌክትሮኒክሱ እድገት ጋር እኩል ያድጋል እንግዲህ እንደ መኖርም ማስተማር ነው በዚያ ላይ ስራ አትወጣት ከቤት በር ላይ ይጠብቀሃል ለምን አለው ብሎ ብር ሊቀበሉ ነዋ? አንተ ለዚህ እንግዳ ትሆናለ እንዲ አሁን እውነት ሽሽት ካልሆነ ይህ አጋጥሞ አያውቅም አይጋነንም እንጂ ይህም አያጋጥማል ዲያስ ታዲ ሁሉ የኑሮ ቀዳዳ ይህን ሁሉ የአገሪቷን ቡትቶ በምን እንድፈኖ ትላለ ተግባብተናል አሁን የገባ ይመስለኝ ችግሩማ ዛሬ ሳይሆን ገና ድሮ ነው የገባኝ የችግሩ ማደንዘዣ መርፌስ አልተገለጸልህም እናንተ በዚች ማደንዘዣ የምትኖሩ ሰዎች እኮ የሰው ሀሳብ ሲገባቸው ታስደስታላችሁ ምን ማደንዘዣ አለ ብለህ ነው ዶክተር ተው እንግዲህ ያው ያለውን ተከፋፍልን የዚችን ሀገር ለዛዛ ህይወት መግፋት ነው እንደምታውቀው ይህም ሆኖ አጎንብሰን ከመሄድ አልተረፍነ ለማንኛውም ማቅመ ምን ያሉ ለምኑ ማደንዘዣውን ለኛ ለማካፈል አልገባኝም ዶክተር እንዴት አይገባም ልጅ መታከም እንዳለበት አልገባ ገብቶኛል ልጅ እንዲታከም ውጭ ሀገር መሄድ እንዳለበት አይገባ ገብቶኛል ልጁ ውጭ ሀገር እንዲወጣ የእኛ ፈቃድ እንደሚያስፈልገው አልገባ አረ ገብቶኛል ታዲያ ምን ያልገባ ማደን ዶክተር እናንተ መስሪያ ቤት አንድ ሰው ወደ ውጭ ሊወጣ ፈቃድ ሲጠይቅ የሚወጋችሁን የማደንዘዣ መርፌ አታውቀውም ጉቦ ማለት ሆኖ ዶክተር በህክምና ባለሙያዎች የተሰጠው ህጋዊ ስሙ ነው እና እርስም ይፈልጋሉ ከእኔ ጋር የሚሰሩት አምስት ሰዎች ይህንን ማደንዘዣ ካልተወጉ ከቤታቸው እዚህ መስሪያ ቤት በትክክል መድረስ አይችሉ ለምን ግን ዶክተር ለቤተሰቦቻቸው ሲሉ አንተ ለምሳሌ ሚኒመም ሀያ ሺህ ብትሰጠህ የምትደርሰን አራት ሺህ ብቻ ነች አራት ሺህ ብር ደግሞ የምትገኘው እንዳለ ዋንጫ በአራት አመት አንድ ጊዜ ብቻ ይሆናል ከእርስዎ ይህንም በመስማቴ እጅግ መደንገጤን ልሸሽጎት አልፈልግም ጥሩ ሰው ሳልሆን እንደዛ ማለት ሳይሆን አንተ ጥሩ ሰው ናት ይመስለኛል ኑሮ አልገፋ ሲልህ ድህነትህ አመዳይ ሲነሰንስብህ አጣብቂኝ ጉዳዮ ስትገባ ይሄንን አታደርግም ጥሩ ሰው ከሆንክ ሳትዋሽ ይበልሰልኝ በህይወቱ የጉዳይ ማስፈጸሚያ ተቀብለ አታውቅም እንግዲህ እንግዲህ ምንድን ነው ይሄ ወል ወደፊት እንዲህ አይነት ጉዳይ ቢገጥምስ ምናልባት ለአንድ ጊዜ ላደርገው ይችላለሁ ለምን ከማልወጣበት ጉዳይ ውስጥ ከገባው ብቻ ሁሉም ሰው በውስጡ የማይወጣበት ጉዳይ ይዞ ነው የሚኖረው ሁሉም ሰው ደግሞ ራሱ ሊያደርገው የሚፈልገውን ነገር ለሌላው ማድረግ ካልቻለ በምንም ሰርከምስታንስ የህይወት ውደት ሊተገበር አይችልም የሚገርም ነገር ምንም የሚገርም ነገር የለውም። አጋጣሚውን ካገኘ በዚች ለሀገር ውስጥ ከተቻለ እራሳቸው ቢያመጡልህ እሰየው ነው ያንን ደግሞ እንቢ የማለት አቅም ይኖረሃል ንገረኝ ስ አይኖርህም ካልተቻለ ደግሞ እንዲያዋስተ አለሳልሰ ጠይቃለ። እና ይሄ ሲለመድ ህጋዊ ይሆናል ሆኖስ እኔ ለምሳሌ ከአንተ ከማገኘው አራት ሺ ብር ሁለት ሺ ብር ከራሴ ጨምሬ ለካርታ ማዞሪያ ከሳምንት በኋላ ለአንድ ኢንጂነር እሰጣለሁ። ሀገሪቱ የለችም በለኛ እንግዲህ ቆማ እየሄደች ነው እሱ ደግሞ ለእናንተ ሊያመጣ ይችላል እናንተም ሰዎች ናችሁና ጉዳያችሁን ለማስፈጸም ለሌላ ትሰጣላችሁ መቼም ሀቀኛ ሰው አይታጣ ወሎም ሲደርስበት ይጀምረዋል ነገሩ ሁሉ የምቧይ ካብ ሆኗላ የምቧይ ካብ የምቧይ ካብ ጥሩ ብለል በእኛ በስፔሻሊስቶች አጠራር ሲተረጎም ውሃ ቅዳ ውሃ መልስ ልንለው እንችላለን ጥሩ ነው ቆይ መካሰስ አይቻልም ይሆን የመክሰስ አቅሙ ከተገኘማ ይቻላል ግን ሀቅ ሲኖረ ነው ክስ አድማጮቹንም ማሸነፍ የምትችለው ሀቅ ሲኖረ ነው ልትከሰኝ አሰብክ እንዴ እሺ ብዙ የተጨቃጨቅን ይመስለኛል ከነጎዴ ውሳኔውን እናሳልፋለን ያ ህይወት መስለኝ ነገ ያልኩን ብታመጣ ልጅህን ይዞ ትወጣለ ካላመጣ ደግሞ አቅሙ ካለህ መክሰስ ነው የምከስበት አቅም ቢኖር ኖሮ እከስ ነበር ግን ከየት ላምጣው ቢከፋኝ የምሰደድበትን በደል ቢበዛብኝ ጠመንጃም ማነሳበትን ስሞት በደስታ ማርፍበትን ሳርጅ ለልጆቼ እንዴት እንዳሳደግኳቸው ምናገርበትን ጽናቴን ማንነቴን ኩራቴን ጥንካሬን ከሁሉም በላይ ከአባት የወረስኩትንና በድህነት ያደግኩበትን የእምቢባይነት ብኩሩና ሸጨዋለሁ እናም ምንም ማድረግ ስላልቻልኩ በሁለተኛው ቀን በስንት ጭቅጭቅና ለቅሶ ለዶክተሩ ሺህ ብር ከፍዬ ለልጄ ሪፈራ ጻፍ ወረቀቱን በጃን ጠልጥዬ መንገድ መንገዱን ለብቻ ያወራለሁ ሁሉም ነገር እንደ ህልም ነው የሚታየኝ የምር ድህነት ታማኝነትን ያሳጣል እንዴ ደጋግሜ ራሴን ጠይቀዋለሁ